ሰላም ሰላም ውድ የጉዞ ሀበሻ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እነሆ ዛሬ ደግሞ በውቡ የእንጦጦ ፓርክ ውስጥ እንገኛለን ማለት ነው። እንግዲህ እንጦጦ ፓርክ በአዲስ አበባ ራስጌ ላይ ይገኛል ማለት ነው። እንደምታዩት እንግዲህ ጥቅጥቅ ባለው ሀገር በቀል ዛፍ ማለት ነው እንደምታዩት ይህንን ይመስላል። For you to practice. Ah, I see. That's the idea.
ተመልካቾቼ እንግዲህ ይህ አዲስ አበባ ይችን ትመስላለች። ከእንጦጦ ከፍተኛው ቦታ ላይ ነው የምገኘው ማለት ነው። እንግዲህ በዚህ በማይክሮፎን በቴሌስኮፕ ማየት ይቻላል። እንደምታዩት አዲስ አበባን ቁልቁል ማየት ያስችላል ማለት ነው። አዲስ አበባ እንግዲህ እንደምታዩት አዲስ አበባን ማየት ይቻላል ማለት ነው። አዲስ አበባ ያው ጭጋግ ስለሆነ ዳመና ስለሆነ በደንብ ማየት በደንብ ላይ ይታያችሁ ይችላል። እስኪ زوم مسوي ابو كان تراب كان ابو والله عمر يا بيو اجا والله اجا مقاله اجا يو والله ده ايوه عادي يعني. الله باي يا بنت يا بنت